እግዚአብሔር የተመሰገነ ይሁን። እግዚአብሔር ለዚህ ቀን አድርሶኝ በዚህ ቦታ ቆሜ እንድናገር የረዳኝን እግዚአብሔር አክብሩልኝ። አመሰግናለሁ። ስሜ ወይዘሮ ፍቅር አምሳሉ ባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። ከዚህ በኋላ የምቀጥለው የጂሰስ ቲቪን ለመጀመሪያ ጊዜ ወደዚህ እንድመጣ ያደረገኝ በቻና ላይው ነበርና ከዛ በኋላ አልፎ አልፎም ሳይሆን ተደጋጋሚ እመጣለሁ። በእኔ ላይ የነበሩ በሽታዎች እጅግ ከባድ ነበሩ። አንደኛው ቀኝ አይኔ ሞራ የሚባል ነገር ሸፍኖት አያይም ነበር። ለብዙ ጊዜ አለቅሳለሁ። በጣም የሚገርም ነገር ማታ አያይም፣ እንደዚህ አድርጎ ይሄ አያይም ነበር። ባለፈው በ23 ጸሎት ሲደረግ ከጨጓራ በሽታ በዚህ በመጨናነቅ የተነሳ ጨጓራ ለዘመናት አለብኝ፣ ግፊት አለ። ከነዚህ ሁሉ ፈውስ በ23 አግኝቻለሁ። ቅዱሳን ከፍ ያለ ምስጋና አቅርቡልኝ። ይህን ፈውስ ያገኘሁት እግዚአብሔር በባሪያው ተጠቅሞ ነቢይ ኤርምያስን ከፍ ያርገው። እግዚአብሔር ሆይ ዘመናትን ሁሉ ለትልቅ አገልግሎት ስላመጣልን በሀገራችን ከፍ ያለ ምስጋና። ሃሌሉያ ማጅ ማላባ ኢየሱስ ጌታ ነው። እዚህ ቦታ ላይ ስንመጣ ወገኖቼ እኔ ብዙ ነገር ነው ተምሬ ከበሽታዬ ከቋጠሮዬ ባሻገር በአገልጋዮችም በመስተንግዶም ያለ ስነ ስርዓት በውስጤ ተደስቼ ነው የሚሄደው። እግዚአብሔር ሆይ አሁንም ከፍ ያለ ነገር እድሜ ዘመኑን ሁሉ ያኑርልን ነቢይ ኤርምያስን። ከዚህ ባሻገር ስለተፈወስኩኝ አይኔ ወደ ማየቱ ሂዶልኛል። ጨለማ መሄድ እችላለሁ። መጽሐፍ ቅዱስ ያለ መነጽር አነባለሁ። ከዚህ የበለጠ ምን ያስፈልገኛል? አሜን ኢየሱስ። የጎረምሳ አይን ተክቶልኛል ኢየሱስ። አሜን ኢየሱስ። ጌታ ይባረክ። አንድ አይኖት ምንም አያይም ነበር። አይም ቀኝ አይኔ በተለይ አያይም። በጣም አልቅሻለሁ። በጣም በዚህ ቤት ገብቼ ፈውስ እንደሚገኝ ስላወቅኩ ነው። እግዚአብሔር ደግሞ አሁን ማየት ቀርቶ ያለ መነጽር መጽሐፍ ቅዱስ ማነበብ ደስ ብሎኝ ነው የምኖረው። ክብር ለእግዚአብሔር ይሁን። እስኪ ግራ አይኖትን የያዙና አሁን የሚሰጡትን ምልክትን ይነግሩናል። ህዝቡ እያየ ማለት ነው። ግራ አይኖትን የያዙ ሁለት ቁጥር ሶስት። እስኪ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ደም ግፊት፣ ጨጓራ፣ እሱስ እንዴት ነው? ሱሱ አሁን በቃ በአጠቃላይ ፈውስ አግኝቻለሁ። ግፊቱ በቅርብ ጊዜ እንደዛ ካለኝ ጭንቀት ጋር ይዞኝ ስለነበረ መጸለይም ተንበርክኬ ማምለክም አልችልም ነበር። አሁን ሁሉ ጠፍቷል። በቃ ጨጓራም እንደ ልቤ ይበላለሁ። ራሴ የሚያስፈልገኝ ምግቦች ከጨጓራ ጋር የሚስማማ የማይስማማ የሚል ነገር የለም። እግዚአብሔር የተባረከ ስሙ ከፍ ይበል። አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አመሰግነዋለሁ። ሁልጊዜ በዙፋኑ ከፍ ይበል ኢየሱስ። ሁልጊዜ ከዙፋኑ ያለው ኢየሱስ አልፋና ኦሜጋ ከፍ ይበል። ሌላ ምን እለዋለሁ? ምን ምስጋና አለው? ብር አላወጣሁ፣ በገንዘብ አላወጣሁ፣ እምነት ብቻ በዚህ በመገኘቴ ነው እግዚአብሔር የፈወሰ። አመሰግነዋለሁ ኢየሱስን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። ሲጌታና አክብረው። ትልቅ ስራ ነው እግዚአብሔር እየሰራው እና ጌታና አክብረው። እግዚአብሔር የተመሰገነ ይሁን። በመጀመሪያ ወደዚህ ቸርች መጥቼ እግዚአብሔር ያደረገልኝን ለመናገር የረዳኝን እግዚአብሔር አመሰግነዋለሁ። ስሜ ወይዘሮ ፍቅር አምሳሉ እባላለሁ። የመጣሁት ከአዲስ አበባ ነው። እግዚአብሔር በዚህ ቸርች ያደረገልኝ ነገር በጣም ትልቅ ነገር ነው። አይኔ በጣም ቀኝ አይኔ ያመኝ ነበረ። ከተቸገርኩበት በሽታ በጣም ቀኝ አይኔ በጣም ነው የሚያመኝ። አያይም፣ በተለይ ማታ ላይ ማየት አልችልም። በተጨማሪ ደግሞ ጨጓራ አለኝ። በተጨማሪ ግፊት ነበረኝ።
እነዚህ ሁሉ ተደራረቡብኝ በኔ ላይ። እነዚህን በሽታ ደግሞ ለመፈወስ የግድ መምጣት ስላለብኝ በነቢይ ኤርሚያስ የሚደረገው ፈውስ በጣም ስለመወደው እግዚአብሔርን ጸልዬ ወደዚህ መጣሁ። በ23 ባለፈው ህዳር 23 የነበረው የፈውስ ፕሮግራም ላይ ስሳተፍ እግዚአብሔር ረዳኝ በነቢይ ኤርሚያስ። ግፊቱም ጠፋ፣ አይኔም ከማያይ ከጨለማ ዳንኩ። አይዞሽ እንዳለ ሁሉ ነው እግዚአብሔር አይዞሽ የደረሰልኝና ተፈውሻለሁ። አይኔ አይም ነበር፣ አሁን የጎረምሳ አይን ተገጥሞልኛል። እግዚአብሔር ክብሩን ይውሰድ። የጎረምሳ በቃ በዛ ሌብል ነው አሁን የማየውና ይገርመኛል። እኔ ራሱ በጣም ነው የሚገርመኝ፣ ለእኔ ይገርመኛል። በዛች ጨለማ የማላየውን ነገር ዛሬ አምሽቼ እገባለሁ። ቢሮ እንደፈለኩት ኮምፒውተር ላይ ብቀመጥ ብጽፍ ምን ብል ኢብን በሕክምና የሚታዘዘው መነጽር ራሱ አልጠቀምም። እግዚአብሔር የተባረከ ይሁን። በነቢይ ኤርሚያስ የተደረገልኝ ፈውስ ለእኔ እግዚአብሔር አገልግሎቱን እድሜ ልኩን ሁሉ ከፍ ያደርገው። እግዚአብሔር እድሜ ዘመኑ ሁሉ ያለ ነቀፌታ እንዲያገለግል እግዚአብሔር ይርዳው። ጨጓራ ለዘመናት ነው ከእኔ ባላጋን ነው ከእድሜ ጋር ነው ማለት እችላለሁ። ጨጓራ በቃ እምቢ ብሎኝ ነበር። እዚህ መጥቼ ከተጸለየልኝ ግን አሁን እንደ ልቤ እበላለሁ። ከዛ ተደራቢ ግፊት ጨመረ እዛው ላይ። አሁን ግፊቱ መስራት አልችልም፣ መጸለይ አልችልም፣ ተጎንብሼ ማምለክ አልችልም። ተንበርክኮ መጸለይ እፈልጋለሁ። ልክ ዋና ውስጥ ያለ ነው የሚያደርገኝ ራሴን። ያ ሁሉ ተፈውሻለሁ። በተለይ በ23 የተደረገልኝ ፈውስ ለእኔ ትልቅ ለምስክርነት ያቆመኝ እግዚአብሔርን አመሰግነዋለሁ። ይህንን ያደረገልን እግዚአብሔርን በባሪያው አልፎ ላደረገልን እግዚአብሔር ትልቅ ምስጋና ይግባ። ሁልጊዜም በዙፋኑ ከፍ ይበል። ከዙፋኑ ላለው ኢየሱስ ሁልጊዜ ከፍ ይበል።